ከብረት የጠነከረ መንፈስ ያላቸው ሽማግሌ በመርካቶ ብረት ተራ ብረታ ብረት እየሰሩ በብረት ራሳቸውንም ቤተሰባቸውንም ያኖራሉ። እኒህ ሽማግሌ ብረቱን የሚሰሩት በአይናቸው በብረቱ እያዩት አለመሆኑ በመርካቶ ጉራንጉር በምናለሽ ተራ መንደር የሚሰሩም የሚዞሩም አይተው መደነቃቸው የተለመደ ነው። አባባ ገብረ ጻዲቅ በሆቼ የተባሉት እኒህ አባት ገና በአፍላነት ዕድሜያቸው በወሊሶ በረኝነት ላይ ሳሉ አንዲቷ ላም ወግታቸው በዚያው ሰበብ ሁለት አይኖቻቸውን እንዳጡ የሚናገሩ ናቸው። አይነ ስውሩ ብረት ሰሪ ከብረት ሁሉ በብዛት የመረጡት የዕለት እንጀራዬን ያመጣል ያሉትና ለዓመታት የተያያዙት የኩሽኔት ሥራን ነው። ከጠባቧ ብረት ቤታቸው ውስጥ ሆነው በዳሰሳ ብቻ የኩሽኔት አይነቶችን እየለዩ የማይሽከረከረውን እንዲሽከረከር፣ የማይሠራውን እንዲሠራ ያደርጋሉ። ለፈረስ ጋሪ የሚሆኑ ብረቶችንም ይገጣጥማሉ። ረቡዕ የካቲት 21 2010 ከምሳ ሰዓት በኋላ ወደ ብረት ተራ አመራው። በዚያ ያገኘኋቸው ሰዎች ስለ አይነ ስውሩ ብረት ሰሪ በመደነቅ የነገሩኝ ይህንን ነው። በጣም የገረመኝ አይነ ስውሩ ነው። ይሄ ሁሉ አይነት እቃዎችን መለየት መቻላቸው በጣም ይገርማል። ቾኮሌታዎች አሉ፣ ብረቶች አሉ፣ ብዙ የተለያዩ አይነት ብዙ አይነት ናቸው። እንግዲህ ያየሁት እና በጣም የሚያስገርሙ ናቸው። ሰው ነው የሚያመጣቸው፣ ሲመች መጥተው ይወስዷቸዋል ማለት ነው። እሱ በዳሰሳ ነው የሚኖረው፣ ብዙም አይታየውም። ዳሶ በድምፅም የሰው ማንነት ያውቃል። የዛሬ 10 ዓመት ያየው ሰው እንኳን ያወራው እሱ ዛሬ መቶ ሰላም ሲለው ያውቀዋል ስሙን። ወዳይ ነው በቃ ይሄ ነገሩ በጣም ይገርመኛል። እሳቸው ለራሳቸው አይደለም ለሌላ ሰው የሚተርፉ ናቸው። ሳያዩ የሚሰሩት ኩሽኔቶች እኛ እያየን ማንችላቸውን ስራዎች አብዝቶ ማየት ከሚችል የተሻለ ይሰራሉ። ብር አይሳሳቱም። ታታሪ ናቸው። ከእኛ በለጠ የሚሰሩ ናቸው። እኛ ራሳችንም እንደነቃል። እኒህ አይነ ስውር ብረታ ብረት ሰሪ ባለትዳርና የሁለት ልጆች አባት ሲሆኑ ከሚኖሩበት አየር ጤና ሁሌ ማለዳ ማለዳ እዚሁ ብረት ተራ የሚሰሩ የአካባቢያቸው ሰዎች እየመሩ ያመጧቸውና ብረት ቤታቸው ውስጥ ያስቀምጧቸዋል። ማታ ወደ ቤታቸው መልሰው ይወስዷቸዋል አሉ። እኒህ አባት የረጋገፈ ኩሽኔትና የወዳደቀ ብረታ ብረት ሲያልቅባቸው ራሳቸው ተነስተው የመኪና መንገድን ብቻ አሻግሩኝ እያሉ በአዲስ አበባ እንደሚዞሩ ብረት ቤታቸው ውስጥ ሆነን አውርተውልኛል። ከዚህ እዛ ጋ አሻግሩኝ፣ እዛ ጋ አሻግሩኝ ብዬ ሜክሲኮ ተሻግሬ ቄራ ሳሪስ በቃ በእያንዳንዱ ቤት ሶስት አራት እያመጣሁ በቃ እንደዚህ ነው ስራዬ ነው። ሽማግሌው እንዲህ ተዟዙረው በአነስተኛ ዋጋ የሚገዟቸውን ብረታ ብረቶችና የተበላሹ ኩሽኔቶች ሰብስበው ወደ ብረት ቤታቸው ይመለሳሉ። እንደነገሩኝ ይህቺ ጠባብ ከሰው የተካፈለች ብረት ቤታቸው በወር 130 ብር ኪራይ ታስከፍላቸዋለች። እኔ የሰው እርዳታ አልፈልግም፣ ስራዬን እንኳ በ15 ሳንቲም መነሻ ነው የጀመርኩት በማለት የነገሩኝን ስሙ። እኔ የሰው እጅ አላይም እረኛ። በእውነት በ15 ሳንቲም ተቀጥሬ ነበር የምሰራው። እንዲህ እንደ እየዳበስ ከብት አለ አመልጡኝ ነበር። እንዲህ ታደርጋለሁ ብዬ ወደ አዲስ አበባ መጣሁ፣ ከወሊሶ መጣሁ ማለት ነው። አሁን ስለ እውነት እውለት እላቸዋለሁ። አንድ ሰውዬ ስሙን ይሰጠኝ ወደ 35 ለማድረግ ፈለግኩ። አሁን የሆነ ቦታ በ15 ሳንቲ ሁለት ጋ ገዛሁና ወገል የሚባል ነው የሚታጠፍ ነገር ነው ወስጄ ሳሰራው የሁለቶቹ ስን ጨረሰብኝ። 70 ሳንቲም ጨርሶብኝ ነበር። ግን ሰዎቹ የሚሰሩ ሰዎች ቆየ ሻይ መጠጫ ይሆናል ዛሬ አትክፈለን አሉ። 70 ሳንቲም ያዝኩ ማለት ነው። ቀጥሎ 4 ይዤበት ሄድኩኝ እዛው ሰፈር። በ15 ሳንቲም ይሰራ ላሰራሁት ያ ነገር በ77 መሸጥ ጀመርኩ ተመልሼ ቃ እንዲህ እያልኩኝ ሰው በሰጠኝ 15 ሳንቲ ይህ ስራዬን መስራት እያለሁ ቤቴን ልጅ ወልጅ ያለሁ ጻን ልጅ ሴት አለችኝ። ወንዱ ግን አንድ 30 ምናምን አመቱ ነው። አሁን መኖሪያው የት ነው? አየር ጤና ኪዳነ ምሕረት እዛ እየመጡ ነው መርካቶ። አዎ የሚረዳዱኝ ልጆች አሉ። ከቤቴ ይዘውኝ ይመጣሉ። አሁን ሲደርሱ እነሱ ሰዓት ሲደርስ መጥተው ደግሞ ይወስዶታል። አዎ በዚህ ሁኔታ የተጀመረው የአይነ ስውሩ ብረት ሰሪ ስራ አሁን የደረሰበትንም ከአንደበታቸው ስሙ። ይኸው እንደምታዩት አሮጌ ኩሽኔት በማጽዳት የወዳደቁ ኩሽኔቶችን እንዲሽከረከሩ እያረኩኝ በቆሎ የሚገፋውን በቆሎ ሙደፍካ የሚሰራ አለ። ያ ሙደፍካውን በዚህ በአሮጌ ኩሽኔት ይሰራሉ። ለምሳሌ ይሄ የጋሪ አክስ ይባላል። የፈረስ ጋሪ አለ አይደለም? እንደ ዋና ቋሚዎቹ ናቸው እነኚህ። አንድ ሁለት ይሉና ከዚህ ትቦ ይገባል፣ በዚህ በኩል ኩሽኔት ይገባል፣ ከላይ ይታሰራል በዳዶ፣ በዚህም በኩል ይታሰራል ከታች። በቃ ስራው ይሄ ነው። በቃ ለአገልግሎት የሚቀርበው በቀጥታ ተሰክቶ ጎማና ቸርኮት ገብቶለት የፈረስ ጋሪ መሆን ይችላል ማለት ነው። አንዳንድ በዲናሞ የተለያየ ብቻ ይሰራል። በቃ ኩሽኔት ያለ ኩሽኔት የሚሆን ነገር ምንም የለም። አንዳንዱ ሰው በህይወት መንገድ ብዙ ፈተናዎች ይገጥሙታል፣ ይሸነፋልም። እንዲህ እንደ አባባ ገብረ ጻዲቅ የበረታው ደግሞ አይነ ስውር ቢሆንም አይኔ ብረቱ የለም ሳይል ብረቱን ህይወቱ ያደርጋል።